ያለሽ ምድር በሕዝብሽ ውበት የተሰራሽ ፍቅር ከምንጭሽ መካከል ፊንፊኔ ታየች ሁሉም የተመኛት የምድር ገነት ነች። ሃጫሉን የገደለውን ጠላት ተናገር ሕዝቡ ሲጠብቅሽ ለምን ዝም አልሽ? በቅሎ አይወልድም ከፈረስ በታች ለምን ትፈተፍታለህ? ቤት የሌለው ሰው የሰውን ቤት ለምን ያፈርሳል? ሸገር ነው ስምሽ ፊንፊኔ ለምን አዲስ አበባ ብሎ ጠራሽ? ፊንፊኔ ኦሮሞ ናት ኦሮሞ ለምን ያፈናቅላል? እናቷ ፈረስ አባቷ አህያ በቅሎ ነች ብሎ ለምን ይዋሻል? ወደ አንበሳ ቤት ክፉ አውሬ ለምን ይገባል? ገበሬው እዚህ ምን ሊፈልግ መጣ? አገልጋይም ጌታ አለው ዝንጀሮው ምን እየጠበቀ ነው? ሞኙ ለምን ይንቀሳቀሳል? ስርቆትን ቀድሞ ስለለመደ ባህሪውን ስለጣለ ጀግኖች የገነቡሽን ሀገር ማንም አያፈርሳትም። ጠላት ይቆጣል ወንዙም ይፍሰስ አብዲስ አጋቱ አጥንቱ ለሷ ተሰበረ። ቤሌሞ ቂልጡ ለሷ ተሰዋ ታደሳ ብሩ ለሷ መስዋዕት ሆነ። ሃሊ ጂሪቱ በጢት ጥላ ተሸፈነ ዋቆ ጉቱፋ ለሷ ቁስል ሆነ። አሊ ብራፋ ለሷ ጎንቆመ ኤቢሳ ዱኛ በምድር ላይ ተጎተተ። ኡስማዮ ሙሳ ለሷ ከባድ መከራ ተቀበለ። ናዲ ገማዳ ከዚያ ተነጥቆ ለሷ ቆመ። የክብር አገር የኤሌሞ ጢልጡ የኦሮሚያን ብርት የብዙ ጠቢብ ምንጩ ሞናሊዛ ብለው ሊያመስሉሽ ይሞክራሉ ወይስ ኑራለኝ በማን ያስተካክሉሽ ይችላሉ? ፊንፊኔ ሲሉሽ ጠላት ይናደዳል። ዶሮ ራሷን እንደ ንስር ብታስብ በተራራ ላይ ልትበር ነው የምትፈልገው ወይስ እሷ ጮኻ ሁሉን ልታስጮህ ነው የምትፈልገው? ንስር በሚደርስበት ከፍታ ዶሮ በሕልም እንዳትደርስም ራሳቸውን ለማዋረድ ለምን እንደ ጀግና ይቆማሉ? ተከብረሽ ሳለሽ ለምን ራስሽን ታዋርጃለሽ? አጥንትሽ ሳይሰበር ለምን ተሰበረ ትያለሽ? የተገነባችውን ሀገር ሞታለች እያሉ ሀገር እያለች ወደ እሳትን ሊከቷት ይፈልጋሉ። በሕይወት ሳለን ሊቀብሩን ልማን ሆኖባቸዋል። የሐሰት ማስረጃው ያመጡ ሀገር ለማፍረስ ይሮጣሉ። የአገሩን ባለቤት ትተው ስርዓት ይናገራሉ። ስለ ትናንት ሙታን የዛሬን ሕያው ደም ያፈሳሉ። ራሳቸው እያቆሰሉ እየነዱ ይሄዳሉ።